የተከበራችሁ ኢትዮጵያውያኖች ሰላማችሁ በክርስቶስ ጸጋ በእግዚአብሔር ቸርነት ብዝት ይበልልኝ። ዛሬ ላስተላልፍ የመጣሁት መልእክቴ አዳምጡት፣ እንዲሁም ደግሞ ለሌሎች እንዲደርስ ሼር አድርጉ። እንግዲህ ዛሬ እኔ የመጣሁበት ምክንያት ምንድን ነው? ሀገራችን ሰላማችን እየታወከ ሰላማችንን እያጣን ህዝባችን እየሞተ ቀን ተቀን እየባሰ ሁሉ ነገር በጣም እየጨነቀ ነው የመጣው። ወገኖቼ እርስ በርሳችን እያለቅን ነው። ሌላ ወገን ወይም ደግሞ ሌላ ወይ ከሌላ አገር መጥቶ እያለቀ አይደለም። አስቡት፣ ሚዲያ ላይ ምናልባት ፌመስ ለመሆን ታዋቂ ለመሆን የምትፈልጉት ነገር ካለ ስሩ። ጥሩ ስራ ከሰራን የማንታወቅበት የማንለወጥበት ምንም አይነት ምክንያት የለም። ወገኖቼ በጣም ያሳዝናል፣ ያማል። በወገን ላይ ደም መቀለድ ማለት፣ በወገን ሞት መሳቅ ማለት፣ በወገን ሞት በሚዲያ ላይ ገንዘብ መሸቀል ማለት ይሄ ፍምስና አይደለም፣ ወይም ደግሞ መማርና ማወቅ አይደለም። ሀገርህን እየገደልክ ህዝብህን እየገደልክ ወንድም እህትህን እያጣክ በሚዲያ ላይ ገንዘብ አግኝተህ በልተህ ስታድር ሰላም ይሰማሃል? ወገንና አስተውል። ሁሉም ብሔር ብሔረሰብ ኢትዮጵያ ላይ ተዋልዷል። ዛሬ እንጥለዋለን የምንለው ብሔር አንድም የለንም። ወገኖቼ በጣም ያሳዝናል፣ አንዱ በአንዱ ላይ እየፈረደ ግን የመጨረሻው ጊዜ ሲደርስ ግን የት ልትገቡ ነው? የማዋጣ ስራችሁ እንደምታውቁት በምድር እንደማያስደስታችሁ በሰማይም የትም እንደማያጸድቃችሁ ታውቁታላችሁ።